بيتوش سلام تيناس تلن ودي يوها ميديا بيت سبوت اندامن كرماتوال كارات كان بفيت بلاككناو فيديو لاي عند النات عارات لجو توان تلا مسوروان عسا يتاناتو كبيت سبو غاركو يتادرغن الناتن ودي بيت تملشي يميل تري بلجو تو تلالفون برا هوتي اللي بتوكو نبار متهاتبو ستاتب شامس متو نبار ميكافهلات سابا متو بريبي كيريت كافلالج عند زامهنا تقعد عند ساعة وتا ما تا هلا ساعة متجاوب وده بيتوه. يا يبيسون كرادة منام دم مشافنون ينبرك كون ميجار جلنا ماكو. عند زاسيونا كارو تجمع تاجس يا كتا تشونا بيتلك أيكي الوطن. بدي ساعة النات متادر جوت هات قالج. سرام وتا تفعل قال لي سرام ما يجينيم. سو بيسار تشين ناتين ردا تالو يبي كري كفلا لو بلا نبر بزيد ميوم هادتنا. يا أني متأفر أصلا مثلاً يعني ويسا هيدانا ويسا ايو عادر منام جبتانو بيي نبر ياسبكوت كهت وندموچا غار اناتاچو كهيدج زاري 99 قنوا نو كطفاچ مارتنو كابيت انا اندنات نو اقفاچو متتنياو كذا لامش تلالو لجوچو غار بغيزي جيبي منام نلتي ياو لال متاچ لالو منام اندزا ستدن يهون ميت اندال سال طيقات من نغر سالا تولو بلا زغاچو ياو لتهدبت بوتا انتچل ني علاقم كن ازيا غار متنور اي مسلني بزي غزي لمطفا ستسن كاغروچي نو مسال زد سلام ديناش اغزابير مس انكون لبيت شابقاش امين سلاغنيناش بتام دسبلونال كقنات بفيت ياو لجوتش بتام نافقوش يالقسو نبره كانسو غار قويتا ياركوت لني ماسجاري بروجرام نبر اجي ياسازن نبره ينبرو بتم هنيتا بتام اسازاغني غزي نبره ياسالفنو اهون دغمو بدستا انتي بيتش تملسهش لبيت شابقتوش اندزي لجوتش ناقفش سلاغنيوش بتام دسبلونال انا نزيس زاري يلو نزينا تنشو يلو يتيدن تمرت بيت دوال اها تمرت جمرو اه جمروال تنشوا بالفو سننغاغر تمرت عال جمركم بلاي نبره انديت تمرت بيت لتيت تشالچ يا ولتي تا يتشالچو تمار بمالت مالت نو اتاقور تمرتو تمار تقتل سلالو يا ትምርት ዳለች ትምርት ቤቱ ፈቅዶላት ፈቅዶላት አዎ እንደው በጣም ደስ የሚል ነገር ነው እስቲ እንደው አንድ አንድ ጥያቄ ይሆኑ ብንን ነገሮች ለጠይቅሽ ነው የመጣሁት ያው ግረ መንገዴን ሰላገኘሽ እስቲ ያለፉት 10 ምናምን ቀናት እንዴት አለፉ ሚለውን ንገሪኝ እሺ ማለት እኔ ያሳለፍኩት ነገር እግዚአብሔር በሚያውቀው ማለት ነው ልጆቼ ጭክኝባቸው አይደለም በልጆቼ ጭክኝ አይደለም ግን እዚህ ቤት ያወጣኝ ችግር ነው ምሰጣቸው ሳጣ ማበላቸው ሳጣ በቃ ማራስ ይጥፋብኝ ወጣት ማለት ነው በቃ ቀኑም ጨለማ ነው ማታም ጨለማ ነው የሆነብኝ ማለት ነው በቃ ልጆች በራው ከመሰቃዩ ልጆችን ራው ከመይ ልጆችን በቃ መጥፎ ነገር ከመይ ብዬ ራሴ ልጥፋብኝ ራሴ ጥፍቻለሁ ማለት ነው የጥፋውበት ምክንያት ይሄ ነው ግን በጠፋውበት ማለት ነው በቃ አይምሮም ደስተኛ አልሆነም ላርፈ ማልቻልኩም ለተኛ ማልቻልኩም መተኛ ታል አልችልም በቃ ልጆቼ ነገር በቃ ወይኔ ልጆቼ ምን ይሁን የት ይደውብኝ ይሁን እንደዚህ ጥያቸው ጠፍቼ ለአባታቸው እንኳን አላምን ብዬ ይያቸው መጣው ልጆች እንዴት ጨከንኩባቸው በማለት ማለት ነው በቃ ለተቀን ልቅሶ ነበር ማልቅሶ ማለት
በቃ አንጀት ይልችል አልቻለም ልጆቼ ነገር ማለት ነው በቃ ሊያስጨክረኝ አልቻለም እንደው እስቲ ከቤት እንድትወጪ ያሶሰነኝ ዋናው ምክንያት የምትዩን በደንብ አብራርተሽ ነገር ይሄ እሺ ዋናው ምክንያት ያው ቤት ክራይ 3 ወር አልተከፈለም 3 ወር አልተከፈለም በስትለኝ በቃ አንደኛ ቤት ክራይ 3 ወር አንጥቼ ይተከፍላለሁ በቃ ውድቀን ነበር ውድቀን ውጪ ከቤት ካልወጣሽ ቆልፍብሻለሁ አለኝ ባለቤቱ ማለት ነው ከዛም በኋላ በቃ እኔ ራሱ ውድቀን በቃ ቤቱ ከሚቆለፍ ልጆቹም ጎዳና ከሚወጡ እጄን ባዶ ነው መሰጣቸው የለኝም ማበላቸው የለኝም በማለት ማለት ነው ለቃ ልጆቹ ጎዳና ከሚወጡ ጎዳና ከሚንከራተቱ ራሴም ቦታ ይሻለኛል በቃ ራሴም ብጠፋ ይሻለኛል ወይ ህይወቴን አጥፊ ነው የሚለኝ በቃ ወይ ህይወትሽን አጥፊ ወይ ሆነ ቦታ ጠፍተሽ ሙች ነው የሚለኝ በቃ አማራጭ የወሰንኩት ይሄ ነው መጨረሻ ሶስተኛ ማለት ነው እና በቃ ወድቀን ውጭ ስለኝ ልጆች ጎዳናል ከሚወጡ ራሴ ወጥቼ ብጠፋ ይሻለኛል የልጆች መጥፎነት የልጆች ክፉነት የልጆች መንከራተት አለማይስል ጠፍቻለሁ ማለት ነው ከቤቱ አንደኛ የቤቱ ችግር አለ ሁለተኛ ደግሞ በቃ ውስብስብ ሲፈጠርብኝ ማለት ነው በቃ ተመታታብኝ እንዴ የቤት ክራይም በተመለከተ የሶስት ወር የቤት ክራይ አልተከፈለም እሱንም የሰማሁት የቤት ክራይ ማን ነበር የሚከፍል ተማሪ አትከፍል ነበር ተማሪ እዚህ በፊት አው ተማሪም ተከፍልልኝ ነበር መጨረሻ ላይ አቋረጠችም አንቺ በለለሽበት ተማሪምና የተማሪም ሰዎች እዚህ መጣው ነበር የቤት ክራይ ነው ያላቋረጥኩም የቤት ክራዩ ተከፍሏል ለምንድን ነው እነሱን ያስጨነቃቸው ብላ እዚህ መጣ ነበር እንዴት ነው ሁኔታው የነበረው ወርግ ተከፍሎ ነበር እንዴ አንቺ ነህ ሆን ብለ ማለት እሱ አልተከፈለም ነው የሚለኝ በቃ ተቋረጠብኝና የሶስት ወር ቤት ክራይ አልተከፈለልኝም ነው የሚለው አልተከፈለልኝ በማለት በቃ የሶስት ቤት ክብር ከተካ አልተከፈለልኝና ቤቱ ልቀቅልኝ በቃ ቤት ክራይ 3 ወር አለብሽ ቤቱን ልቀቅልኝ እንዲያውም ሳምንት ወር ነበር ሳምንት ወር ድራሱ ተለምኖ ማለት ነው በሰው አስለምኝ እስከ ሳምንቶች የቆየሁት ማለት ነው በቃ ወር ካልወጣሽ እዚህ ቤት ካልወጣሽ እቆልፍሽብሻለሁ አለ ከዚህ ቤት መውጣት አለብሽ እሱም በቃ አንደኛ የቤቱ ችግር አለ ልጆች ምን መሰጠው ነገር የለም ጀባዶ ነው ሁለተኛ ደግሞ እሱም በቃ እንደዛ ሲለኝ ማለት ነው በቃ እኔ ጤናም አልሆንኩም ለዛ ነው የቤት ውጥጭ የጠፋሁት ማለት ነው እስቲ ስለ ሁኔታው ንገሪኝ ከዚህ ጨነቀሽ በቃ አማራጭ አጣሽ እና ወጣሽ ከዛ ወዴት ነው የሄድሽው የት ቆየሽ ምን ሰራሽ እንዴት ሆንሽ እኔ ማለት እዚህ ወጥቼ ማለት ነው በቃ ልጆችን የት ደረጃ እንደደረሱ ለማወቅ በቃ ውሳኔ ለመወሰን አልችልም ነበር ማለት ነው ማለት ጨልሞብኛል እስኪ ልጆች የት ደረጃ ደረሱ የልጆችን ድምጽ መስማት አለብኝ ማለት የሰው ቤት ስራ ገባሁት ደላላ ቤት ሲሄድ ማለት ነው በቃ የነበረችው 290 ብር ደላላ ከፈልኩ አብነት ሆቴል ይባላል አሁን ነው የተከፈተው ማለት ነው አንድነት ሆቴል ነው ይባላል አሁን የተከፈተው በቃ ጽዳትና ቃጠሚነት ገባው በቃ እዛም አልተመቸኝም ሰትዮዋ ታሰቃየኛለች መተኛው 8 ሰዓት ነው 8 ሰዓት ተኝቼ 10 ሰዓት ነው የምነሳው በቃ ሌት ተቀን ማልቀስ ነው ማለት የልጆቼ ነገር ማለት ነው በቃ ምንም እንትልልኝ አልቻለም ከዛም በቃ ምንም በቃ ውስብስብ ሆነብኝ ስራውም ሊሰራኝ አልቻለም በቃ አንጀቴም ልችል አልቻለም ሌት ተቀን ልቀሶ ነው ማለት ነው ልጆቼ ደረጃ ደረሱ ልጆቼ እንደዚህ አድርጊያቸው መጥቼስ ምን ላይ ደረጃ ደረሱ ወይኔ ልጆቼ መከራዬን አይቼ አሳድጌ ተሰቃይቼ አሳድጌ በማለት ማለት ነው በቃ ሌት ተቀን ማልቀስ ከመጨረሻ ላይ ሰትዮዋም አልተስማማንም በቃ ታሰቃየኛለች ትሰድበኛለች ታመናጭቀኛለች እንደዛም ብዬ በቃ 8 ቀን ሰራሁት ማለት ነው 8 ቀን ሰራ በቃ አልፈልግም ውጭ አለችኝ ወጣሁት ሰውጣ እዚህ ማቆ የሰፈር ሰው አለ የልጆችን ምነት በቃ መጠየቅ አለብኝ ይደረጃ እንደደረሱ ብዬ ያልኩ ልጁ ጋር ሲሄድ ጠየቅኩት ልጆችስ አሉ ወይ አሉ ቤት አሉ አዎ ቤት ውስጥ አሉ አዎ ደህና ናቸው ልጆች እንዴት ብለዋል ደህና ናቸው ምንም አልሆኑም ልጆች ደህና ናቸው አሉ እዛም በኋላ በቃ ተስፋ ረኩ ማለት ነው ልጆች አሉ በህይወት አሉ ማለት ነው ብዬ ተስፋ ማረግ ማለት እዛ ቤት ወጥቼ ልጆችን በቃ የሉም ወይ የሆነ ድርጅት የሆነ መንግስት ወስዳቸው አበባለት ማለት ነው የራሴ ውሳኔ ልወስን ነበር ማለት ወይ ህይወትሽን አጥፊ በቃ ከሆነ ቦታ በቃ የሆነ ነገር ሆነሽ ሙች ነው የሚለኝ በቃ የሚታይ ማለት ነው በቃ ይህን ፍንጭ ሳገኝ ማለት ነው ተረጋጋሁኝ
በቃ ስረጋጋ መጨረሻ ላይ እስቲ እንደው እንዴት ነበር እዛ በነበርሽባቸው ጊዜያት እዛው ነው መታደሪው ማደረሽት ነበር ስልክሽንስ እኛ ብዙ ጊዜ ሙከራናልና ስልክሽስ እንዴት ሊጠፋች አለ ስራውስ እንዴት ነበር እሱን ነገርኝ እስቲ እሺ ስልኪ ማለት ተበላሽቶ ነበር ቻርጀር ለሰው ሰሰት ባትሪ ወሰዱኝ አይሰራም ዝግ ነበር ስልኪ በሰዓቱ ማለት ነው ማድረው እዛ ነው ሰትዩዋ ጋር ማለት ነው ማለት መጠጥ ቤት አለ ምግብ ቤትም አለ እስከ 8 ሰዓት ይጣጣሉ ምንተኛው ዝም ብሎ ሲሚንቶ ላይ አንጥፈን ምንተኛው በቃ ሰዎቹ ብጣተው እስከሚጨርሱ ድረስ እስከ 8 ሰዓት አንተኛው 8 ሰዓት ተኝተን በቃ 10 ሰዓት ምንነሳው የገባውት ያው ቤት ጽዳትና እቃ ማጠብ ነው የገባውት በዛን ጊዜ ማለት ነው በቃ ሰትዩዋም ልትበቃ ልታሰረኝ አልቻለች በቃ ሁሌም ጭቅጭቅ ነው ሁሌም ታመናጭቀኛለሽ ሁሌም በቃ ይስብሰራም በቃ ሰራሽ አትለኝም ትንሽ ደቂቃ ቁጭ ካልኩ በቃ ታሰቃየኛለሽ ለምን ትቆጫለሽ ለምን እንደዚያሽ በማለት በቃ አይምሮም በቃ ልጆችም ጭንቀት ስላለብኝ በቃ ለል በቃ ከመካቅሜ በላይ ሆነ ማለት ነው በስንት ብር ነበር የተቀጠርሽው 7 ቀን ሰሰሪ ስንት አገኘሽ የተቀጠርኩት 1300 ብር ነው ያገኘው ደግሞ በቃ የ8 ቀን 450 ብር ነው የሰጠች እንደው ለመጥፋት ስታስቢ በመጨረሻ ላይ የልጆች ሸጣፈንታ ምን ይሆናል ብለሽ አስበሽ ነበር ከቤት የወጣሽ ከቤት የወጣሁት ማለት በቃ ልጆችም ክፉ ከመይ ልጆችም በቃ ጎዳና ላይ ከመወጡ በቃ ማለት ሰፈሩ አጨክንባቸው በማለት ማለት የጠፋው ማለት እዚህ ሰፈር ብዙ ጊዜ ቆይተናል በልጆቹ ሰፈሩ እንደማይጨክን ስለማውቅ ማለት ነው ማለት እኔ ከሌለው ማን አላቸው ማንም አይወስዳቸው በቃ እኔ በቃ እናታቸው ቀደገባቸው አሉ ዛውጭ ማለት ሰው ስለሌላቸው በቃ ሰፈሩ አይጨክንባቸው በማለት ነው እዚህ ቤት የወጣው ማለት ነው እና በቃ ያው የልጆችን ክፉ ከመይ ራሴን በቃ ወይዮቴን አጠፋለሁ በቃ ወይም የልጆችን ደህንነት መጨረሻ ላይ ያለው በማለት ማለት ነው ማለት ልጁን ስጠይቀው ልጆቹ አሉ ቤት እና ያሉ ደና ናቸው ማለት ስለን ተበቃ ተስፋርኩ ማለት ነው መጨረሻ ላይ በቃ ውሳኔ እኔ ቤት መጥቼ ለልጆች ምንድነው ማበለው እና ባዶጅን ያለውት እና በቃ ቤቱ ሁኔታ ሳስም ማለት ነው ለመምጣትም ጨለመብ ከዛ መጨረሻ ላይ በቃ መጣው ብዬ ተመልሼ እጂ ደላላ ቤት አደርኩ ማለት ነው እዛ ደላላ ቤት አድሬ በሁለተኛው ቀን መጣው ምጥቼ በቃ እሱ ጋር ሁኔታውን ያወራን ያለ አሁን ምነት ነው ልጆቹ አሉ ወይ ስለው ልጆቹ ደና ናቸው አሉ አንቺ ወደ ቤት ተመለሽ ምንም ችግር የለም አትጨናነቂ ይያለ እንት ይያለ በቃ እዚህ ጓደኞች አሉ ጓደኞቹ በቃ አቡ እንደዚህ ከኔ ጋር መጣ ነበርች እናም ብሎ በቃ ሲናግራቸው እነሱ በቃ ፍለጋ መጡ ማለት ነው ከዛ እንዲሁም በቃ ቁጭ ሁኔታው ልጆቹ ሁኔታውን እየጠየቁ ይያለ ማለት ነው እነሱ መጡ እነሱ መጡ በቃ ጓደኞች ዘቆጭ ይብዬ ያለው መጡ በቃ መጣው በቃ ኒድ ወደ ቤት ተመለሽ ልጆችሽ ደና ናቸው ምንም አትጨናነቂ እና መጨናነቅ ልብሽም በቃ እኔ ልጆች ምን ይየ ነው የሚሄደው ልጆች በቃ በህይወት መኖራቸው እኔ ደስ አለኝ ልጆችም ማግኔቴ አይናቸው ማየት የራሱ እኔ ደስተኛ ነኝ ብትወስዱኝ ግን ለልጆች ምን ይየ ነው የምገባው ብዬ በቃ እንትሰላቸው እነሱ በቃ እንደለቅሽ ቤትም አትጅማሉ እዛ መጨረሻ ላይ ዘውኝ መጡ ማለት ነው እንደው ስትመጪ እንዴት አገኘሽው የተቀየረ ነገር አለ ወይ የቤት ክራዩስ ጉዳይ የኑሮስ ጉዳይ እንዴት ነው አዎ ስመጣ በጣም በቃ ደስ አለኝ ማለት ነው ቤቱ ሁሉም ነገር ሞልቷል በቃ ቤት ክራይ ከፍለናል አሉ ቤት ክራይ ተከፍሏል በቃ ቤቱም ሁሉም ነገር ሞልቷል ምንም ችግር የለም የሚያስጨንቅሽ ነገር የለም አትጨናነቂ ምናምን አሉ መጨረሻ ላይ በቃ ወደ ቤት ይዘውኝ መጡ ማለት ነው እንደው ልጆቹን ጥለሽ መሄድሽ ልክ ነበር ወይ ደግሞ መፍትሄ ነበር ብለሽ ታስቢያለሽ? አይ ምንም አሰው ነገር የለም በቃ ማለት ሁኔታዎቹ ሲወሳሱ በቃ አማራ ሲጠፋብኝ ነው እንጂ እኔ በልጆቼ ጨክኝ አይደለም ማለት በቃ ልጆቼ በቃ ከሚንከራተቱ ራብ ከመይ እነሱን ስቃይ ከመይ እኔ ወጥቼ ብሰቃይ ይሻለኛል ብዬ ነው እንጂ ልጆቼ በቃ ተኝቻለሁ የልጆቼ ነገር ማለት ነው ጧት ማታ ነው የማለቅሰው ልጆቼ ወይኔ ልጆቼ የት ደረጃ ደርሰው ልጆቼ ጥያቸው ወጥቺ በችግር የተነሳ ማበላቾ ሳጣ በቃ ሁኔታዎቹ ውስብስብ ሲሆኑብኝ
ልጆች በቃ ሌት ተቀን ልጆችን የሚታዩ ማለት ነው። ማለት ልጆች በቃ የሆነ ድርጅት ወሰዳቸው ወይ የሆነ ቦታ ይሄዱ ቢባል ማለት ነው በቃ ለህይወት ይወሰኛሉ ማለት። ቀንም ጨለማም ማታም ጨለማም ነው የሆነብኝ። ውሳኔ በቃ ህይወቴን ለማጥፋት ነበር ማለት ነው። በቃ ልጆችን ፍንጭ አሉ ሲባል ባሰማ ማለት ነው በቃ ህይወቴን ማጥፋት ነበር ውሳኔ ማለት ነው። በቃ ማለት ልጆች ተለይቼ በቃ እንዴት እኖራለሁ በማለት ማለት ነው። በቃ የልጆችን በቃ ሌት ተቀን ሳስበው የልጆችን ነገር በቃ ሊያስተኝኝ አልቻለም። በቃ ሌት ተቀን ነው የማለቅሰው እንጂ እኔ በልጆች የጨከኝባቸው አይደለም። ያስጨከኔ ችግር በልጆች ማለት ነው ያስጨነቀኝ። በቃ ልጆች በቃ ጎዳና ላይ ከሚወጡ እኔ ልጆችን ክፉ ከማይ ራሴ ብንከራተት ይሻለኛል በማለት ነው ማለት ነው። እንጂ ልጆች የጨከኝ አይደለም ማለት መከራዬን አይቼ አሳድጌ ያለው የሰው ቤት እንጀራ ጋግሬ የሰው ቤት ልብስ አጥቤን ያሳደግኳቸው ልጆች ማለት ነው። እኔ ልጆች ጨክኝባቸዋለን። እኔ ያስጨንቅ ልጆች ችግር ነው ያስወጣኝ፣ ማጣት ነው ያስወጣ። ስለጨለመብኝ አማራጭ ጠፋብኝ፣ ችግሮች ሁሉ ውስብስብ ስለሆኑብኝ እንጂ እኔ በልጆች ጨክኝባቸው አይደለም። ልጆች ማለት እኔ ጋር ተንከራቶ ይህ መከራ አይናቸው ያሳደግኳቸው ልጆች ናቸው። የሰው ቤት ልብስ አጥቤ የሰው ቤት እንጀራ ጋገሬ መከራ አይናቸው ያሳደግኳቸው ልጆች ናቸው። ያስጨከነ ግን በቃ ውስብስብ የሆነብኝ ነገር የጨለመብኝ ነገር ስላለ ማለት ነው። በቃ ልጆች ክፉ አለማየት በቃ ያስጨከነ ማለት ነው በልጆች። እንደው ነፂ ስላሳለፍሽው ህይወት በስፋት ነግራናለች። እንዴት ከባለቤትሽ ጋር የነበራችሁ ሁኔታ እንዴት እንትን እንዳለ እንዴት ወደዚህ እንደመጣችሁ ነግራናለች ነፂ። እኔም እስቲ እንደው አንቺን ካገኘሁሽ ያልቀረ አንዳንድ ነገሮች ወደኋላ መልሼ ልጠይቅሽ። እስቲ እንዴት ነበረ ከባለቤትሽ ጋር የት ነበር የተገናኘሽው? የት ነበር የምትኖሪው? ተወልደሽ ያደግሽበት አካባቢ የት ነበር? እኔ የተወለድኩ ጎንደር ነው፣ ዳባት የምትባል ቦታ ማለት ነው። ከዛ በቃ ለስራ ሁኔታ መጣሁት። ትግራይ ሀገር ነበር እሱ መከላከያ በቃ ከእነሱ ጋር ወጥ ቤት ገባሁ። ወጥ ቤት እየሰራው እያለ በቃ በዛ ተዋወቅን ማለት ነው። እዛ ተዋውቀን እያለ በቃ ነጽዬ አፍትሽ ቤቲ እዛ ነው የተወለዱት ትግራይ ሀገር። እንዴት ነው የተዋወቃችሁት? እንዴት ወደ ትዳር ገባችሁ? ምን አይነት ጸባይ ነበረው? ምክንያቱም ነጽ ስትነግረን በጣም ያስቸግር ነበር፣ ከጊዜ በኋላ ነው ግን ብላናለች። እና እስቲ እንደው መጀመሪያ ስትተዋወቂው ምን አይነት ሰው ነበር? እንዴት ወደ ትዳር ገባችሁ? እንዴት ልትወልዱ ወሰናችሁ የሚለውን ንገረኝ። እሺ፣ ያኔ ስንተዋወቅ በቃ በጣም ጸባዩ ጥሩ ነበር፣ ለእኔም በቃ የሚያስከፋ አልነበረም። በቃ በዛ የተነሳ በጸባይም የተነሳ በቃ መጨረሻ ላይ ያው እኔ ወደ ትዳር በቃ እንትን ገባን ማለት ነው። በቃ ትዳር ያዝን። በቃ ጥሩ ትዳር ነው። በቃ ነጽዬም ቤትዬም አፍትሸም ሲወለዱ ጥሩ ትዳር ነበር የነበረኝ ማለት ነው። በቃ የሰው ቤት ስራ አላውቅም፣ የቤትን በቤት ነበርኩት። ሁሉም ነገር ያሟላልኛል፣ ምንም ችግር አላይም ነበር ማለት ነው። ጸባይም ያኔ ጥሩ ጸባይ ነበር፣ አልተቀየርም ነበር። ከዛ መከላከያ ሰራዊት በቃ በስንብት ወደ አገር ወጣ ማለት ነው። ወደ ሀገሩ ስንት ሲል ውሳና ነው ትውልድ ቦታ። አዎ ወደ ውሳና ሄድ። ውሳና ስንሄድ በቃ ውሳና እንደሄድን በቃ ትንሽ ጊዜ እንደቆየን መጠጣትም ጀመረ፣ ማጨስም ጀመረ። በቃ ነገሮች ሁሉ ሊስተካከሉ አልቻሉ። የመጀመሪያው ጊዜ በቃ መቀየር ጀመረ ማለት ነው። እንደ መጀመሪያ አልሆንልኝ አለ። ከዛም በኋላ በቃ እንደዛ ይጠጣል፣ ያጭሳል በቃ ማለት የመንግስት ስራም ያዘ። መንግስት ስራም ይዞ ማለት ነው የወሩን ደሞዝ በስንሳት አይመጣም። የወሩን ደሞዝ ራሱ በስንሳት አይሰጠኝም። ቤት ክራይ እስከ መክፈል ማጣ ቤት ክራይ በቃ ምከፍለው አጣሁት። ቤት ክራይ የሁለት ወር ይጠራቀማል፣ የሶስት ወር ይጠራቀማል። በቤት ክራይ የተነሳ ውጭ ሉኛል። መጨረሻ ላይ እስኪ ካገዝኩ እኔ ሰው ቤት ስራ ልስራ ካገዝኩ በማለት ልብስ ማጠብ ጀመርኩ። ልብስ ማጥባለሁ፣ እንጀራም እጋግራለሁ። ከዛም አንዳንድ ነገር ይሰጡኛል፣ ለልጆቼ ይዤ እመጣለሁ። ለልጆቼ ለዕለት ጉሮሮም አበላቸው እኔ ይስተካከላል በማለት ማለት ምንም ሊስተካከል አልቻለም። ጭራሽም የወር ደሞዝም ማለት ነው ጭራሽም በቃ አይሰጠኝም። መጨረሻ ላይ በቃ ልጅቷ ጋር መያዝ ጀመረ፣ ነጽዬ ጋር ማለት ነው። በቃ እንዲሁ ሳያት በቃ እሷን በቃ እሷን ካልገደልኩ ይለኛል። ቢላም እስከ መወርወር ድረስ፣ ድንጋይም እስከ መወርወር ድረስ ደረጃ ማለት ነው። ያኔ ልጄን ከምትገል እኔን ብትገል ይሻላል ብዬ ራሱም መሀል ላይ የገባሁበት ጊዜ አለ ማለት ነው። ልጄን ለማትረፍ ማለት ነው።
እሷን ሳይ ማለት ነው በቃ እንዱም በቃ እንዱም ካልገደልኩሽ ይላል ማለት ሱስ ነው ሲያጣ ማለት ነው በቃ ለማጨስም ሲያጣ ለመጠጥም ሲያጣ በቃ ልጅን በቃ በቃ በልጅ ላይ ነው የሚመጣው ማለት ነው። በዛ የተነሳ በቃ ሁሉም ነገር እያሳለፍ እንዲያለ እራብም አለ ችግርም አለ ልጆቼ ይራባሉ ከሰው ቤት ደርሼ በቃ የሆነ ነገር ይዤ እስከምመጣ ባዶ ቤት ነው ማለት ነው። የሆነ በቃ ትንሽ የምሰራውም እኮ በትንሽ ዋጋ ነው። ልብስ ያሳጥቡኛል በሙሉ በቃ የቤት በሙሉ ልብስ አሳጥበኝ ማለት ነው የሚሰጡ 60 ብር 50 ብር ነው። ያችን ይዤ ማለት ነው ለዕለት ጉሮሯቸው እንኳን ባገኝ ብዬ ደስተኛ ነኝ ማለት ነው። 50 ብር 60 ብር ለእኔ ትልቅ ነገር ማለት የቤትን ችግር ስለማውቅ ማለት ነው። እንደዛም ብሎ ሊስተካከልልኝ አልቻለም። በቃ አሁንም ያው ነው፣ ምንም ለውጥ የለውም። መጨረሻ ላይ በቃ በቤት ክራይ ሞጡ ተማም ሌላ ቦታ ቀየርን። ሌላ ቦታ ስንቀየርም የሶስት ወር ቤት ክራይ ተደረበብን። የሶስት ቤት ቤት ክራይ ሲደረበብን ያው መጨረሻ ላይ በራብ የተነሳ ልጅ ታመመች። ሁለቱ ልጆች ታመሙ። ታይፎስና ታይፎይድ ያዛቸው። ቤት ምንም ነገር የለም፣ የሚበላ ነገር የለም። ቤቱ ባዶ ነው። እሱም በየወሩ ደመወዙን ይጠጣል ያጭሳል። ቤት ክራይ በዛ ላይ የሶስት ወር አልተከፈለም። ነገሮች ሁሉ ሶስቦ ነው። ከዛም በኋላ በቃ የዕለት እንጀራ እየሰራው ማመጣቸው በቃ ሊበቃቸው አልቻለም። ከዛ መጨረሻ ላይ ምንም ነገር ልጄ ስትታመምብኝ ስራ አቋረጥኩ። አማራጭ የለኝም። ስራ አቋርጬ መጨረሻ ላይ ያው በቃ እየታመመችም የሆነ ጓደኛው ጋር በቃ ምንም ቤት የሚበላ የለም፣ ምንም ነገር የለም። ልጆች አሁን ታመዋል። ምንድን ነው የሚበሉት? ምን ይበላሉ? እኔም ስራ አቋረጥኩ እና ቤቱ ባዶ ነው። ልጅ ከሆነ ጓደኛዬ ጋር 50 ብር ይዘሽ ነይ ብሎ ላካት ስራ ቦታ። ሲልካት እች ልጅ አልቻለችም። ደርሳ ስትመለስ መንገድ ላይ ወደቀች። መንገድ ላይ ወደቀች። ሆንሽ መንገደኛ አገኘሻት። መንገደኛ አገኘሻት። አታውቃትም፣ አትላትም። ቤቷ ወስዳ አስገባቻት። መጨረሻ ላይ በቃ ምግብ ስትሰጣት ልትበላም አልቻለችም። በቃ ልጅቷ የለችም። መጨረሻ ላይ በሞተር ይዛ መጣች። ከቤት ድረስ ይዛት መጣች። ያው ቤቱም እሷ ይዛት መጣች። ይዛ ስትመጣ በቃ ልጅቷ እንደዚህ እንደዚህ መንገድ ላይ ነው ወድቃ ያገኘኋት እና ያው ቤቱ ያሳየችኝ እሷ ናት እና ይዣት መጥቻለሁ። ልጅቷ እናንተ አወኛ ናት። አሟት ነበር። አሟት ለምን ላካችኋት? ቤን በቃ የሆነ ቦታ ይካያት ነበር ማለት ቤቱ ባዶ ስለሆነ እንደዚህ እንደዚህ 50 ብር ይዘሽ ነው ተብላ ነው የተላካችሁ ምናምን ስሉ መጨረሻ ላይ በቃ ሁኔታውን ሙሉ ስታይ በቃ ልጅቷ እኔ ያሳክማታለሁ አለች። አሳክመቻት፣ ሁሉም መድኃኒት ሁሉም ገዛች፣ ሁሉም ነገሮች አለች። መጨረሻ ላይ 300 ብር በቃ ለአንዳንድ ነገር ለልጅቷ ይሆናታል በኪስ ያዝ ብላ ስሰጠው፣ አንዳንድ ነገር ግዛላት ብላ ስሰጠው፣ እሱ መጠጥ ቤት ሄደ ሊጠጣበት ሄደ። መጨረሻ ላይ ግን ፈጣሪ እግዚአብሔር የውስጤን አይቶ ማለት ነው አተረፈልኝ፣ ልጆቹንም እንደምንም ብሎ። እዛም በኋላም ሊሆን አልቻለም፣ ከአቅሜ በላይ ሆነ ማለት ነው። በቃ እንደዛም ብዬም ስራውን ጀመርኩ። ማለት የማረሳው ነገር እኔ በቃ የሆነሽ ሀብታም ሴትዮ ሞታ እንትን እንጀራ ገገራ ነበርና እዛ ሰፈር ላይ ችግር ስለሚያውቁ ወሰዱኝ። በቃ ማታ 1 ሰዓት አካባቢ ነው የጀመርነው። ሙሉ ሌሊት አድርፎ 500 እንጀራ በመጋገር ማለት ነው፣ በአንድ እንጀራ በሁለት ሮ ማለት ነው። ከዛ ጠዋቱም በቃ ነጋ እንድቹ ማለት ነው ስጋገር ነጋ። መጨረሻ ላይ ያን 500 እንጀራ ጋግሬ 1000 ብር ነው እየመጣው እንጀራም ሰጡ ለልጆቼ። እኔ በቃ ድካሚ ምንም አልተሰማኝም። የልጆቼ በቃ እራ በቃ በቃ ለጉሮሯቸው ማግኘት ነው ምን ደስ ያለኝ ማለት ነው። እየመጣው ልጆቼ ያችን በሉ ማለት ነው በሉ ያቺ ሽብር እኔ ትልቅ ነገር ናት። ቤቱ ባዶ ነው፣ ምንም ነገር የለም። መዛም በኋላ ተሳምንት ታመምኩ። በዛ ላይ ድካም አለ፣ በዛ ላይ እንቅልፍ አለ። ሙሉ ሌሊት ማደር ማለት ከ500 እንጀራ መጋገር ማለት ቀላል ነገር አይደለም። ሳምንት ታመምኩ። በቃ እንደዚሁ እንደ ህፃን ልጅ ማለት ነው ስትራቦ ይዞ ዳዴ ነው የምለው እንጂ እንደዚህ ብቆሜ አልሄድም። በዳዴ ነው ሳምንት የሚሄደው። ከዛም በኋላ እንደዛ ብዬ በቃ እንደዛም ብዬም አልተቻለም። ይጠጣል ነው ውሰጂ፣ ከሰው ጋር የተጣላሉ ይሉኛል። እሱን በመፈለግ ማለት ነው መጠጥ ቤት ነይ የተጣለ ነው ውሰጂ፣ ነይ መጠጥ ቤት እየረበሸ ነው ውሰጂ በማለት ልጄም ትጎተታለሽ። እኔ ስራ ቦታ ከሄድኩ ልጄም ነይ ውሰጂ ተብላ ትጎተታለሽ። ነፃነት ነይ ውሰጂ፣ አባት ሰኩራልና ከላተ ቤት ነው ያለውና እያስቸገረ ነው፣ ነይ ውሰጂ ትባላለሽ። በዚህ ድሞ ማለት ነው እሷ ሂዳ ይዛው ልትመጣ ሂጂ ዞር በይ ያመናጭቃታል።
እኔም እሱን በመፈለግ ማለት ነው መጣ ለመጣ ቤት በመፈለግ እሱን በመጎተት 6 ሰዓት 7 ሰዓት ይመጣል እየተጎተተ በራሱ ጊዜ ማለት ነው። ዛም በኋላ ማራ ሲጠፋ ቢበቃ ምንም ውስብስቦች ነገሮች ሆኑ ሊስተካከሉ አልቻሉ። ሰውዬው ውጭ አለ ቤት ክራይ አልተከፈልም ውጭ አለ። ከዛ መቶ ሲናገር የሶስት ቤት ክራይ ክፈል ካልተከፈለ መውጣት ትችላላችሁ ሲል ያንንም በቃ እሺ አለ ለጊዜው ሰውዬው ሄደን። ከዛ እኔ በቃ ሲሆንሽ ቤት ልብስ አጣቢ ጠቢ ብላኝ ሄጄ ነበር። ልብስ አጥቤ እስከምመጣ ማለት ነው 800 ብር ይሰጣል። 800 ብር ሰጣት ለነጻነት። የሶስት ቤት ክራይ ነው ያለው ግን 800 ብር ቤት ክራይ ከፋይ ብሎ ሰጣት። ሲሰጣ ስመጣ ያን ስራ ሰርቼ ስመጣ ምግብ ምናምን አጣውላቸውና በሉ ከዛም በኋላ 800 ብር ሰጡኝ። እንዴ 800 ብር ሰጥሻል ቤት ክራይ ከፋይ ብሎ ያለበት እኮ የሶስት ወር ነው እና እንዴ 800 ብር ነው እንዴት እየታምጠች ነው የምከፍለው? ቤቱ ባዶ ነው ለእናንተ የዕለት እንጀራ የሰው ቤት እየዞርኩ እያመጣው እያበላዎቹ ነው እና እንዴት እንደዚህ ያደርጋል በማለት ያስጨከነኝ መጨረሻ ጊዜ ማለት ነው። ያው ለጊዜው 200 ብር ጠፋች። 600 ብር ከጀ ነበረች። ልጆቼ እናንተ ልጆች ብተው አባታችሁ የሚረባ ሰው አይደለም። እንደዚህ በየቦታው እየሰከረ እየወደቀ ጉሮሯችሁን እንኳን እኔ ነው የሚሸፍነው። የዕለት እንጀራ እያመጣው ለማን ነው የምትዋችሁ? ልጆችን ትቻችሁ ቤት እዚህ ጅብ ሊበላችሁ ነው እንጂ አባታችሁ ሊከውናችሁ አይደለም። እንደዚህ ለራሱ እየሰከረ በየቦታ እየወደቀ ልጆቹ አልተዋችሁ። መከራ ነው ያሳደኳችሁ። የሰው ቤት ተንከራትቼ የሰው ቤት እንጀራ እያመጣው እያበላኋችሁ ያሳደኳችሁ ልጆች ከኔ ጋር አብራችሁ ትንከራተታላችሁ እንጂ አልተዋችሁም ብዬ ይዣቸው መጣሁ። ይዣቸው ስመጣ በቃ እንደመጣው አዲስ አበባን አላውቅም። በቃ መናሪያ ወረደኝ። ዝምዬ ልጆቹን ይዤ ተንከራተትኩ ነበር። ያው ቤተክርስቲያን ያመት ታማኒል ነበር ያን ስመጣ ማለት ነው። የሆነ ሰት እናቱ ልጆቹ ይዘሽ የት ነው የምትሄጂ ስትለኝ እኔ በቃ አዲስ አበባን አላውቀውም እና እኚሁ ዝም ብዬ በቃ ግራ ሲገባኝ ነው እንትን ምለው ስትላት በቃ አማኔል ዛሬ አመቱ ነው እና ወደ አማኔል እንሂድ አለች። አማኔል መጣን። አማኔል ስንመጣ በቃ እዚህ አካባቢ ዝም ብለሽ አንጥፈሽ ለልጆች ሙሉ ጊዜ ለምኝ አለች። ምንም ነገር አንጠፍኩና በቃ ምለምን ጀመርኩ ማለት ነው። ያ የተቻለ ልጆቹ በቃ የሚያሰው ይሰጣል። አዲስ አበባ ሰው የዋኑ ሩሩ ነው ይሰጣል። ሰጡኝ። ያው አልጋ ቤትም በቃል አቅም አልጋ ቤትም ጠይቄ አደርኩኝ። በሁለተኛ ቀን በቃ አማራ ሲጠፋብኝ ያው እዛው ለዛው የሚሽከረከር ሌላ ቦታ አላቅም። በቃ ወደ ላይ ወደ ታስል እዛ የሆነሽ ምግብ ቤት ትሸጣለች። ወደ በቃ ግራ ገባኝ። የት አባቴ ልጅ ልጆቹ አራት ልጆች ይዤ የት አባቴ ልጅ? ከዛ መጨረሻ ላይ ጠራችኝ። እናቱ ምን ነው ሳይሽ እኮ በዚሁ ነው የምትመላለሽው ስትለኝ እኔ በቃ ከአዲስ አበባ ነው የመጣውና ባለቤት እንደዚህ እንደዚህ ሲያሰቃየ እየጠጣ ሲያስቸግረኝ ልጆች እየመጥቻሉ ግን አዲስ አበባን አላውቅም እና እኔ ግራ ሲገባኝ ነው በቃ ልጆቹን ማሳርፍበት ሳጣ ነው ስላት በቃ ተማሪ የምትባል አለችና ይዤሽ እሄዳለሁ ትረዳለች ምናምን አለች። ከዛም እሺ ብዬ በቃ ከሰዓት በኋላ ነው እንሄዳለችኝ። እዛ መጣች በቃ ተማሪ የምትባል እቺ ናት እና ገብተሻ ነግሪያት ምናምን ስትለኝ ያው ገባዊ የሚመገቡ ሰዎችም ነበሩ ተመግበው ሲወጡ መጨረሻ ላይ አናገርኳት። እንታውኑ ስነግራት በቃ ችግር የለም ቁጭ በይ ምናምን አለች። ልጅቷም ወደ ቤት ሄደች። ያው 3 ቀን ምናምን አልጋ ይዛልኝ አደረች። አልጋ ይዛልኝ ስታደር ያው ቤት በቃ አልጋ 3 ቀን ይዛልኝ ስታደር መጨረሻ ላይ ቤት ይፈለግ ተባለ። ቤት ወደዚህ አካባቢ ተገኘ። በቃ መጀመሪያ የገባሁት እዚህ አካባቢ ነው እና ያው ቤት ተከራየችልኝ። ያኔ አስቤዛ ምናምን ትሰጥ ነበር። በቃ ይሄ በኮሮና ምናምን ምክንያት ያው አስቤዛው ማቆመ። ቤት ክራይ በቃ ከአመት በላይ ከፍላልኝ ያለች ብቻ ማለት ነው። ከአመት በላይ ከፍላልኝ ያለች መጨረሻ ላይ በቃ ይሄ ኮሮና ምናምን የሚባል ውስብስብ ነገሮች ማለ እንትን ሲሉ በዛ ምክንያት አስቤዛም ተቋረጠ። በቃ ብዙ ያው እንትኖች የሚከፈላለችውም ተበታተኑ። በዛ ምክንያት በቃ መሀል ላይም ቤት ክራይ መቆራረጥ ጀመረ። በቃ ይኸው መዛዛ ወጥቼም ወደዚህ ገባሁት ማለት ነው። እዛ ቤት እዚህ አሁን ባለ ሱቋ ነበረች እነሱ ጋር ወጥቼ ነው ወደዚህ ገባሁት እና ከዛም በኋላ እዚህ ከገባ በኋላ ነው በቃ ነገሮች ሁሉ የተወሳሰቡብኝ እንጂ እዛ እየገባሁ ራሱ አይላንድ ለቅም ነበር።
አለ እንድለቅ ባለው በተቻለኝ ውሃ መጣለው የሰፈር ውሃ በስድስት ብር እሸከማለው። በቃ የሆነ በቃ እንጀራ ጋግርም ካሉ ጋግራለሁ ማለት ለዕለት ጎሮር ለልጆች ማለት ነው። በቃ አይላንዱም እየለቀምኩ እያለ በቃ ያውም ለቃሚም ሲበዛ ብዙም ሰዎች ሲበዙ በቃ ስራ አጣሁት። ስራ ሳጣ ያው እዚህ እንደገባሁት በቃ የሰው ቤት እንሽ ጓደኛ አለች የሆነ ስራ አለ ላስገባች ተመላለች ምናምን አለች። ተመላለች አስገባችኝ። ብርጭቆ ማጠም ማለት ነው። አጠናተራ በብርጭቆ ማጠም ያው ገባሁት። ብርጭቆ ማጠም የገባው እያለ በዛ መሀል ላይም በቃ የቤት ክራይ ያልተከፈለ ስላለ ማለ ቤት ክራይ የከፈሉ እንደዛ ነገሮች እያልኩም በቃ ማለት ኑሮቹ ሊስተካከሉኝ አልቻሉም ማለት ነው። እንደዛ እያልኩም በቃ በየወሩ እየተበደርኩ ለልጆች የዕለት እንጀራም እያመጣው በቃ እንደዛች ስድስት ወር ሰራው። ስድስት ወር የሰራው እያለ ማለ ልጄ ታመመ። አፍትሼ ሲታመም ከእጄ ምንም ነገር የለም። እሑድ ቀን ነበር ያው አሞኛል ሲል እኔ በቃ የስራ ሁኔታ ነው ጨክን የሰው ስራ እንዳልተው ምን አበላቸዋለሁ እንደምንም ብዬ አንጀቴ ሳይችል የሄድኩ ስራ ቦታ እሑድ ቀን ነበረ። በቃ ማታውን ደወሉልኝ። ያው አፍትሼ አሞታልና ወደ ሆስፒታል እየወሰድን ነው ተሎ ድረሽ ምናምን አሉ። እንዴት እንደመጣው አላውቅም። መጨረሻ ላይ ወደ ጤና ጣቢያ ሲሄድ ያው መብራት ጠፍቷልና ወደ ግል እየወሰድን ነው አሉ። ወደ ልኳንዳ አካባቢ ተመለስ ሲሉ ወደ ልኳንዳ አካባቢ ያገኘኋቸው የለም ልጁ በቃ እስከምደርስ በቃ ነብሴ ይወጣ ማለት ነው። በቃ ልጆች በቃ በህይወት አገኘዋለሁ አላልኩም። ያም ከጀ ምንም ነገር የለም ዝም ብዬ ነው የምሮጠው። ከዛም በኋላ መጨረሻ ላይ ያው የግል ገባ ማለት ስደርስ ልጁ ራሱ ምንም ነገር የለም ነብሱ ሊወጣ ነው በቃ ምንም ሊናገርም በቃ ልቡ ትርታም ይመታል ማለት በቃ የግል እኔ ብር የለኝም ከጀና በምን ነው የማሳክመው ስላት ጓደኛዬ ችግር የለም እኔ እከፍላለሁ አለች። የግል እናስገባው ልጁ ከሚሞት አለች። የዚህ አበቦች ፍሬ ጋር ፊት ለፊት የግል አስገባ ነው። የግል ሲገባ ያው ደም መረመሩም ሽንት መረመሩም ምንም ነገር የለም ሊያገኙ አልቻሉም በሽታውን። ለጊዜው ለትነርፍ የወቁት ማስታገሻ ብለው ያው የልብን እንትን ከሆነ በቃ ነገ መተሽ ማስመር ነው ትቻለች በሽታው ሊገኝ አልቻለም ምናምን አሉ። ይዤው መጣሁት። ለጊዜው ማስታገሰለት። በሁለተኛ ቀን በቃ ምንም በቃ ሊቋቋም አልቻለም። ባሰበት በሽታው ሲብስበት በቃ ሰላም እግዚአብሔር ስታት ልጄን ያተረፈችው ሰላም ነች ማለት ነው። ያው ነጻነት ሄዳ ነገረቻት። አፍትሽ ታሟል እና ማሳከሚያ የላትም ምንም ነገር የላትም ከእጇ በጣም አሞታት ስትል በቃ ይዛው ትምጣለች። ትምህርት ቤት ድረስ ተሸክሜ ሄድኩት። ሎሚ ሜዳ ጤና ጣቢያ ድንገተኛ አስገባችው። ከሎሚ ሜዳም በቃ መርምሮ ሊያገኙ አልቻሉም። ለጊዜው በቃ የልቡም ትርታ ስለሚመታ ለጊዜው ማስታገሻ የሆነ በአፍንጫ የሆነ የሚወሰድ ነገር አለ። እሱ ከአንድ ሰዓት በላይ ወሰደ። መርፌም ሰጡት፣ ሲሮብም ሰጡት። በቃ እራጅ መነሳት አለበት አሉ። ራይ መነሳት አለበት ሲሉ ያው በአምቡላንስ እስከሚመጣ ድረስ ያ እንትኑ ከአፍንጫ ውስጥ አልወጣም። አምቡላንስ መጣ። ወደ ምንድን ነው የሚባል ትልቁ ሆስፒታል ወደዛ ይዘውን ሄዱ በአምቡላንስ ማለት ነው። ከዛም በአምቡላንስ ወደዛ ይዘውን ሄዱ። ከዛም በቃ ቢመረምሩ ቢሉ ምንም ሊያገኙ አልቻሉም እዛ ማለት ነው። ከላይ ይወጣሉ፣ ከታች እንወርዳለን፣ ትመላለሳለች። እሱ እኔ ልጁን አቅፌ ነው እንጂ ሰላም ነው የምትሮጠው ማለት ነው። ከላይ ወደ ታች ትላለች። መጨረሻ ላይ አስተኝቶ መረምሩ ምን አሉ። መጨረሻ ላይ ራጅ ይታይ ተባለ። ራጅ ታይ፣ የራጅ ውጤት ነገ ተባለ። ደምም ሰጠ። መጨረሻ ላይ ልጅ በቃ የለም በቃ ከእጄ ነው እንትን የሚለው ማለት ነው። ያው በቃ እንደዚህ ብሎ እንትን ባለ እንደዚህ አቅፈው እያለ በቃ ራጅ ተነስቶ አቅፈው እያለ በቃ ከእጅ አመለጠ ማለት ነው። ከዛ ሳየው አፍትሽ አፍትሽ ስል ምንም ነገር የለም የለም በቃ ልጁ ማለት ነው። ከዛም በኋላ እኔም በቃ በድንጋጤ ጨውኩት። ልጄ ሞቷል፣ ልጄ በህይወት የለም በማለት በቃ እኔም ሆኔም አላውቅም። ከዛ ዶክተሮችም አቅፈው ይዘው ሄዱ። ያውንም ድጋሚ አስተኙት ያው ትንሽ ንፋስ ይወሰድ ምንም አይልም ደህና ነው ምናምን ብለው አረጋጉኝ። ራሱም በቃ እኔ ራሱም በቃ ሆኖ የማላውቅም ማለት ነው። ያኔ እንዴት እንደሆንኩት ስጮህ ማለት በቃ ልጄ ሞቶብኝ ነበር ከእጅ። ከዛም በኋላ በቃ ተረጋጋ ምን አለ። መጨረሻ ላይ ትንሽ ህይወቱን ሲያውቅ ያውንም አላመንኩም። ከዛም በኋላ በቃ ሽንት ምን ቢያለን
ያው ለሽንት ልበቃ ሽንት ካለ በቃ ሽንት ከንትን ካላለ አይሆንም ምናምን አሉ። ከዛ በቃ ያንም እንደዛ ብለን መጣን። ለስምንት ሰዓት ነው አሉ። በሁለተኛ ቀን ስምንት ሰዓት ነው አሉ። ያው ስምንት ሰዓት ሄድን ተመልሰን ሽንት ሰጥን። ሽንት ስንሰጥ ያው ሳምባ ምች ነው አሉ። ያው ሳምባ ምች ነው ሲሉ ያው መድኃኒት ተገዛ። እግዚአብሔር መሀል ላይ ጣልቃ ገብቶም ልጄ ዳንልኝ። ያው ሁሉም ነገር የቻለችልኝ ብቻ ልጅ አተረፍሽልኝ፣ ሰላም ናት። በተረፈ ደግሞ ሲሳይ ማለት ነው። ማለት ሲሳይ ማመስገን የምፈልገው ለልጆች ምግብ ብዬ ላከ ልጆች እንዳይራቡ የተባበረኝ፣ ለልጆችም ትምህርት ይማሩ እያለ የተባበረኝ አንደኛ እሱ ነው። ሁለተኛ ደግሞ ልጄን ያተረፈችልኝ ከእግዚአብሔር በታች ሰላም ነች። እንደው በመጨረሻ እቅድሽ ምንድን ነው? ከዚህ በኋላ ምን ለመስራት አስበሻል? እንዴት ልጆችሽን ልታሳድጊያቸው አስበሻል የሚለውን ልጠይቅሽ። እሺ፣ እኔ የምለው ነገር በቃ ልጆችም እንዲማሩ በስነ ስርዓት እንዳይከራተቱ፣ እኔ ኑሮዬን ካሁን በኋላ ኑሮዬም ተስተካክሎልኝ ማለት ነው ልጆችም በቃ በስነ ስርዓት ተንከባክቤ ማሳደግ እፈልጋለሁ። ሁለተኛ ነገር ደግሞ ሰርቼ እንትን የምላቸው ነገር ሰርች የማሳድጋቸው ነገር ማለት ነው። ያው በቃ የራስ የተቻለ ስራ ማለት ነው እንድሰጠኝ። መጀመሪያ ማመስገን የምፈልገው ልጆችን ከውና ለልጆች በቃ አይን ለማሳየት ያበቃች ለሰላም አመሰግናለሁ። ሁለተኛ ለእናንተ ተባብራችሁ ልጆችም እንደዚህ በቃ ሳይርባቸው ተንከባክባችሁ በቃ ላደረጋችሁ ውለታ ምስጋና እሰጣለሁ። ሶስተኛ ደግሞ ለኢትዮጵያ ሕዝብ ችግር ላወጡኝ ከጨለማ ላወጡኝ ለችግር የተካፋኝ ሆኑ ለኢትዮጵያ ሕዝብ አመሰግናለሁ። አራተኛ ለሲሳይ ማለት ነው ዳይሬክተሩ ለችግር የተካፋኝ ለልጆች ጉሮሮ እየላከ ምግብ ልጆች እንዳይከፉ ልጆች እንዲማሩ ጥረት የሚያደርገው ለሲሳይ ዳይሬክተር ሲሳይ አመሰግናለሁ። ሌላ ደግሞ ያው ጓደኞች እዚህም ሲርባቸው የምታበላቸው ከስራ ቦታም ሶስት ሰዓት እስከምመጣ ማረፊያ የምትሆናቸው ለተቋም ትባላለች። እሷም አመሰግናለሁ። አስራት እጅ ባለ ሱቋ እሷም በቃ ከወጣው እጄ ለልጆች እናት የሆነችው ከሰላም በታች የተሯሯጠችልኝ የቴናት እሷም አመሰግናለሁ። እና እዚህ ለነበሩት ለተባበሩኝ እዚህ ለነበሩት ልጆችም እያንከባከቡ እንደ ልጃቸው እንዳይከፋቸው እንዳይርባቸው እንደ እናት እንደ አባቱ ነው ከጎናቸው ለሆኑ አመሰግናለሁ። እሺ፣ ለነበረን ቆይታ እኛም እጅግ አድርገን እናመሰግናለን። ሰሞኑን ያው ሰላምን ብላናለች። በተሻለ ሁኔታ ላይ ሆናችሁ ሰሞኑን እንገናኛለን። የበለጠ ደስተኛ ሆነሽ ከልጆችሽ ጋር የምናገኝሽ ይሆናል። ለነበረን ቆይታ እጅግ አድርገን እናመሰግናለን። በድጋሚ እንኳን ለቤትሽ አበቃሽ። አሜን። እሺ፣ እኔም አመሰግናለሁ ስላደርጋችሁ ልቆይታ አመሰግናለሁ።